ጋይስ ታናችሁ እንዴ ናችሁ? ዲወና ነኝ። ዛሬ ሜላ የጸጉር ቪዲዮ ይዤላችሁ መጣሁ። የዛሬ ጸጉር ደግሞ ይሄን የመሰለ ውብ ጸጉር አድርጌያለሁት ማለት ነው። ከአማንዳ ጸጉር ድርጅት ያነሳሁት ዛሬ ማሳያችሁ ጸጉር እንዴት ሆኖ በዚህ ፓኬጅ ውስጥ እንደመጣ ትንሽ ቆይቼ ያሳያችኋለሁ። ይሄ መጨረሻ ውብ የሆነ ብዛቱ የጸጉር ብዛት ልነግራችሁ አልችልም። በጣም ቆንጆ ኳሊቲ የሆነ 28 ኢንች ቁመት ጸጉር ነው እና 28 ኢንች ስላችሁ የመጨረሻ ረጅም ነው። በጣም ያምራል። ሞገስ አለው። የሆነ ሞገስ ያለው ጸጉር አለ። ይሄ ነው አንደኛ ሆኖ አግኝቼዋለሁ። በእርግጥ ከአማንዳ ድሮ አንዳንድ ጸጉሮች አሳይቻቸው አውቃለሁ። ትንሽ ጸጉር ሲመጣ ማለት ነው ሽታ ነበረው፣ ስለዚህ ማጠብ እንዳትረሱ። ከዛ ውጪ ሌላ ምንም ቅሬታ የማወጣለት ነገር የለም። የጸጉሩ ብዛቱ በድጋሚ አንደኛ ስለሆነ የሚስማማችሁ ጸጉር ነው የሚሆነው። ይሄ 13x4 የሆነ ሌስ ነው። ስለዚህ ከዚህ ከጎን እስከ ጎን ድረስ ከጆሯችሁ እስከ ጆሯችሁ ድረስ ማጣበቅ ትችላላችሁ። እንደዚህ ቆንጆ አድርጋችሁ ክፍያችሁንም ከየትኛው አቅጣጫ ማድረግ ትችላላችሁ። በጣም ቆንጆ የሆነ ጸጉር ነው። በድጋሚ ታች ሊንኩን በሙሉ ዘርዝሬ ጽፌ ያስቀምጥላችኋለሁ። የዌብሳይቱንም ሊንክ ኢንፎርሜሽን በሙሉ ታች ተዘርዝሮ ታገኙታላችሁ። ስለዚህ እሱን ቼክ ማድረግ እንዳትረሱ። የእኔ መጨረሻ ውጤት እንደዚህ ነው። አህለንም ብዙ ሳላወራ ጸጉር እንዴት እንደዚህ ስታይል ማድረግ እንደቻልኩኝ ላሳያችሁ። ከወደዳችሁት ቪዲዮ ላይ ላይክ መስጠት እንዳትረሱ። ጥያቄና አስተያየት ካላችሁ ታች ኮመንት ላይ ጻፉትና ንገሩኝ፣ ለጥያቄያችሁ መልስ ሰጣችኋለሁ። በተረፈ ቀጥታ አሁን ወደ ስታይሊንጉ እንግባ። ስለዚህ ዛሬ ጸጉር ደግሞ ከአማንዳ ጸጉር ድርጅት ነው። መግቢያ ላይ እንዳሳየኋችሁ ይህንን ከፍቼ ውስጡ ምን እንደምታገኘው አሳያችሁና ቀጥታ ስታይል ወደ ማድረግ እንገባለን። ይህ ረጅም የሆነ 28 ኢንች የሆነ ከርሊ ጸጉር ነው። ፌስታል ውስጥ ይህን የመሰለ አይላሽ ታገኛላችሁ። እንደ ዘነት የዊክ ካፕ እና ይህን የመሰለ ቦክስ ውስጥ የአማንዳ ሄር ባንድም ታገኛላችሁ።
ስታይል አርጌ መጨረሻው ጥይት እንደምታውቁት ይሄን ይመስላል። አይ በጣም ለየት ያለ ውብ የሆነ ጸጉር አይደለም ወይ? ተመልከቱ ፊለፊቱ ሌሱ እንዴት ቆንጆ እንደሆነ ማለት ነው። ይሄንን ይመስላል። ከክፍያው የመሃል ነበር እንዳያችሁ ሲመጣ፣ ነገር ግን የጎን ክፍያ በጣም የበለጠ ያምራል በሚል ሐሳብ የጎን ክፍያ አድርጌለታለሁ። ይሄ የብሎንድ ሃይላይቱ ፊለፊቱ ውብ ነው። እንደዘነ ጸጉር እኔ የለኝ ጭራሽ ማለት ነው። የጸጉር ኮሌክሽን ውስጥ ያስተዋልኩት ትንሽ ብሊች ስለተደረገ ጸጉሩ ትንሽዬ እንደዚህ የመርገፍ ባህሪ ያለው፣ ስለዚህ መጀመሪያ አጥባችሁ በደንብ ማድረግ እንዳትረሱ። የመጨረሻው ውጤቱ ይሄ ነው። እንደነገርኳችሁ 28 ኢንች ረጅም ነው። በጣም ያምራል። ብዛቱ በጣም ያምራል። ሁሉ ነገሩ ደስተኛ ነኝ። ለምን የጸጉሩን ኢንፎርሜሽን ማግኘት ፈልጉ ሰዎች ታች ሊንኩን ቼክ ማድረግ እንዳትረሱ። በተረፈ በመጣ ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።